እሺ አባታችን፣ በመጨረሻ አንድ ጥያቄ ልጠይቆት። ቦታው በነብርና እንዲሁም በንቦች የሚጠበቅበት ቦታ ነው እና ይህንን ገቢረት ያየሁትን በአናብርት በዚዎች አውሬዎችን መጥተው የሚጎበኙትና የሚጸል ምክንያቱም ካህናት አገልጋዮች የለም። ቅድስት ቤተክርስቲያን እንደሚገባት በክብሯና በዚህ ቦታ መታችሁ ስታዩ አበባው እሳሩ የሚያጠግብ ማዛው ሽታው ልብን የሚመስጥ ከመንግስተ ሰማያት የሚያደርስ ጸጋ ነበር። ንቦችም በዙሪያው አሉ፣ በቤቱ ውስጥም በመንበሩ ውስጥም ንቦቹ አሉ። እነሱ በቀሰሙ ሰዓት ብዙ ጸጋና በረከት፣ ሙቀትና የጸሎት ድምፅ፣ የእግዚአብሔር ኃይል መለከትም ይሰማበታል። ግን ትንሽ ቦታው ላይ ህዋ ስላልገባበት ብዙ ተፈዋሽ በደህና ቤት ውስጥ እየኖርን የእግዚአብሔር ታቦት በእንደዚህ አይነት በደሳሳ ጎጆ ውስጥ የተቀመጠው ይሄ ለሀገር ይበጀዋል። ለእኛ ሲ ይህን ለምንመለከት ሰዎች አይተን ለምናልፍ ሰዎች ይበጃል በእውነት። ሎቱ ስብሐት ምስለ ይራቡሁ ወመንፈስ ቅዱስ። እንደምን አደራችሁ ተመልካቾቻችን። ይህ የሎቱ ስብሐት ሚዲያ ቲዩብ ነው። እንግዲህ አሁን የምንገኘው በምስራቅ ሸዋ ሀገረ ስብከት በአቃቂ ወረዳ ቤተ ክህነት ልዩ ስሙ ኦዳ አቡ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አካባቢ ነው ያለ ነው። ለአንዳንድ አገልግሎቶች ዋዜማ ላይ መተን ለማደር ፈልገን ነበረ። እግዚአብሔር ፈቃድ ሆኖ መንገድ ላይ መሸብን የእመቤታችን ቅድስት ድንግል ማርያም ፍልሰታ ለማርያምን ቅዳሴና ውዳሴ ታቦቷንም ለመገልገል ነበር። እግዚአብሔር ፈቅዶ አልተሳካም። ቢያንስ ግን በቦታው ተገኝተን መባረክና አንዳንድ መረጃዎችን ማግኘት ስለነበረብን ወደ ቦታው እያቀናን ነው። እንግዲህ የቦታውን ሁኔታ እንደምትመለከቱት ነው። ክረምት ላይ ነው። ውድ ተመልካቾቼ እሳቸው እንደተናገሩት ይህ ቤተክርስቲያን በጣም ቆይቷል መጽሐፍ ከተጀመረ። ግን ቦታው ላይ ዋናው ህንፃ ቤተክርስቲያንን እያጣን ያለ ነው። ህዝበ ክርስቲያኖችን እያጣን ያለ ነው። ወደ ምንፍቅናው ዓለም እየገቡ ነው። ምክንያቱም ካህናት አገልጋዮች የለም። ቅድስት ቤተክርስቲያን እንደሚገባት በክብሯና በሞገሷ አልተቀመጠችም። አሁን ላይ ነው ግንባታውም የተጀመረው። ግንባታው ተጀመረ እንጂ ነገር ግን በበቂ ሁኔታ በቋንቋቸው ስብከተ ወንጌሉንም እንዲሁም ደግሞ የካህናት እጥረት አለ። እሱም እንቃኝ ነው። ከቤተክርስቲያኗ በፊት ለፊት ትይዩ ቸርች ተከፍቷል። ህዝብ እዚህ የሚያገለግል ስለሌለ ህዝብ ተነጥቀናል። ምእመናን ህንፃ ቤተክርስቲያን ሳይሆን ዋናው መቅደሰው የተባልነው እኛ ሰዎችን እያጣን ነው ያለ ነው። ይህንን የምትመለከቱ ውድ የሎቱ ስብሐት ቤተሰቦች ከአእምሯችሁ ውስጥ አስገብታችሁ እንደሌላው ቤተክርስቲያን ይህን አርጉ ይህን አርጉ አይደለም። ነገር ግን መጥቶ ማየት ራሱ ማንገስ፣ ክብረ በዓሉን ከምንም በላይ ደግሞ በሰንበት ቅዳሴ ሳይቀደስ ሲቀር በጣም ያማል። የአገልጋይ እጥረት አለ። በቂ የሆነው ደግሞ ዘቢው፣ ስንዴው፣ ጠዋፉ ይህን የመሳሰሉትን ነገሮችን ይጎሉታል። ስለዚህ ሰው ማለት ሰው በሌለበት ቦታ ሰው ሆኖ መገኘት ነው። ከዛ ሁሉ ከዓለም ሁሉ ጫጫታ ተለይተን እንደዚህ አይነት ነፍሳችን እረፍቷን የምታገኝበት ቦታ በረከትን ሰማያውያንና ምድራውያን በረከት የምናገኝበት ቦታ ላይ ለመጎብኘት ነው እና ውድ የሎቱ ስብሐት ቤተሰቦች እስቲ አንዳንድ ጊዜ እንደዚህ አይነት ቤተክርስቲያን እንመልከታት። ወድቃለች ቤተክርስቲያኑ፣ ማንም አገልጋይ የለባትም። ለመስዋዕት የሚሆን ዘቢብ፣ እጣን፣ ጧፍ፣ ስንዴው የለም ቤተክርስቲያኗ ላይ። ግን በከተማው ላይ ግን ብዙዎቻችን ወለተ ከሌ ወለተ ምናምን እያለን እየሰጠን ነው።
አንዳንድ ጊዜ እንደዚህ አይነት ቦታ ላይ ይሄድ እንርዳ። እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ጸሎተኛ በጸሎቱ። እኔ ቤተክርስቲያን ብናስብ እግዚአብሔር አምላክ ይቅር ይለናል፣ ከመጣውም ማዕት ይሰውረናል ብሏል። ትዚሁ ወጸልዩ ከመ ኢትባኡ ውስተ መንፈስ ተግታችሁ ጸልዩ፣ ወደ ከፋ ችግር ውስጥ እንዳትገቡ ነው የሚለው መጽሐፍ። ስለዚህ አሁን እንደምታዩት ቦታው አስቸጋሪ ነው። ይሄ ሁሉ እኛ አለመኖራችን ነው። የእኛ አንድ ብር እዚህ ጋር ዋጋ አለው። እዚህ ቦታ ሊመጣ ትልቅ ነገር ትሰራለች። ስለዚህ እባካችሁ ገንዘባችሁ በአጉል ቦታ ከምትሉ ቤተ እግዚአብሔር ላይ ጣሉ። ነገ ጠዋት የአንዲት የሰነፍጭ ታል ቅንጣት ታል ስርናይ አንዲት የስንዴ የአንዲት የስንዴ ጠብ ዘለላ ብዙ ሆና እንደምትነሳ ሁሉ ለቤተ ክርስቲያን የምናደርገው አንዲቷ ነገር ብዙ አፍርታ ብዙ ሺህ ሆና ትገኛለች። በጣም ደክሞኛል። ንግግርም የሚከብድበት ቦታ ላይ ነህደ ነው እና እግዚአብሔር ይመስገን እግዚአብሔርነት የተቃረብ ነው። በቃልና በኑሮ ሆነሃል ምስክር እንደ ፀሐይ ያበራ በእግዚአብሔር አገር ሰማያዊ ነህ እንጂ አይደለም ምድራዊ። ገብረ መንፈስ ቅዱስ ርዕሰ ባሕታዊ ደርሰናል። አሁን ቆዳ ገብረ መንፈስ ቅዱስ ደብረ ፀሐይ አቡነ ገብረ መንፈስ ቅዱስ አንተ ረድኤት ቅድስት ድንግል ማርያም ቤተክርስቲያን የደረሰው እግዚአብሔር አምላክ በበረከት ሁላችሁንም ይጎብኛችሁ። እናንተ መታችሁ እንድታዩት እጋብዛችኋለሁ። አሁን ቀጥታ ወደ ቤተክርስቲያኑ ነው የሚወስደው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተና አታግባን ከክፉ አድነን እንጂ። ኃይል፣ ክብር፣ ምስጋና ለዘላለም ይሁን። እመቤታችን ቅድስት ድንግል ማርያም ሆይ ከተወደደ ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር በለን አባቶቻችን ሐዋርያት ስልጣን የሰጠ ልጅ እንዲስፋበት የሰራችሁ ኃጢአታችን ይቅር በላቸው። አባቶች ካህናቱን ምት ያቆራ በዚህ በተቀደሰች ቦታ ቁማቸው የምትጸልዩ ወንዶችም ሴቶችም ኃጢአታችሁን ለማሰር የተመጣችሁ ንስሐኑ እኔንም እናንተንም ለመንግስተ ሰማያት ያበቃን የተዘጋጀን ያደርገን ዘንድ አስራ ሁለት ጊዜ ማለት ናባችን በጸሎታችን እንለምን። ስለነዚህ ተንኳን ስለ ቅድስተ ቅዱሳን ስለ እመምረ ስለ ድንግል ማርያም ብሎ ባለፈው ይቅር ብለን በመጣም የጠብቀን በቀስነ ማርያም ማረነ ክርስቶስ ያው ዘጋ የወልድ ፍቅር የመንፈስ ቅዱስ ተራዳይነት የድንግል ማርያም እንጃና ጸሎት ጥበቃ ሁላችን ህዝበ ክርስቲያን እንዲሁም በኢትዮጵያ ሰንቶ ይኖራቤት ጌታዊ የኔንም የዘር ኃጢአት አስተስርይ ዘንድ ለምናለ ማስራ ኃጢአትን እግዚአብሔር ፍታ እግዚአብሔር ወስ እግዚአብሔር ቅድስ
ለሱ መግቢያ በር ነው። የአባታችን የአቡነ ገብረ መንፈስ ቅዱስ እንዲሁም የአፍጣኒ ተረድኤት የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የእመቤታችን ቅድስት ድንግል ማርያም ቤተ መቅደስ ነው። ይህ የምትመለከቱት ቅኔ ማህሌት ነው። ምንም አሁን በጣም የሚያሳዝን ሁኔታ ነው ያለው፣ ምእመናን የሚቀመጡበት ያው ቅኔ ማህሌት ወደዚህ መቅደሱ እንደምትመለከቱት እዚህ ጋር ነው ያለው። ይሄ መቅደሱ ነው እንጂ የምትመለከቱት እንዲህ ባለው ሁኔታ ላይ ነው ያለው። በጣም ያሳዝናል። እዚህ ጋር ደግሞ ያው እዚሁ ጋር ነው ቤተልሔሙም ያለው መቃኛው። ይሄ ቤተልሔሙ ነው እንጂ እዚህ ላይ ነው መስዋዕት እየተፈጸመ ያለው። እዚህ በቤት ውስጥ ነው እየተፈጸመ ያለው። ስንቶቻችንን እስቲ በደህና ቤት ውስጥ እየኖርን የእግዚአብሔር ታቦት በእንደዚህ አይነት በደሳሳ ጎጆ ውስጥ የተቀመጠው? ይሄ ለሀገር ይበጀዋል? ለእኛ ይህን ለምንመለከት ሰዎች፣ አይተን ለምናልፍ ሰዎች ይበጃልን? በእውነት ይሄ ጥሩ ነው? ለነፍስ ዋጋ ከሆነ ይህንን አይቶ ማለፍ በጣም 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 ለአእምሮ ይከብዳል። ስለዚህ የተጀመረው ቤተክርስቲያን አለ፣ እሱን አስጎበኛችኋለሁ። ወደ ማለቅ ላይ ነው የደረሰው። ዋነኛው ችግራቸው ምንድን ነው? በቋንቋቸው የሚያስተምራቸው በዙሪያ ያሉት በመናፍቃን ተከባለች እቺ ቤተክርስቲያን። ታቦቱ እጅግ ልዩ የሆነ ታቦት ነው። ከእነሱ አንደበት ትሰሙታላችሁ ብዬ ነው። እጅግ የሆነ ተአምርን የሚያደርግ ነው። በቦታው ላይም ብዙ ተአምራቶች እየተደረገ ያለ ነው። ቅድም አባታችን ሲያወሩት እንደሰማችሁት ተአምር አይተውበት ነው። እኔ ከከተማ የመጣሁበት ምክንያት ተአምር ብዬ ነው የተቀመጥኩት። ነገር ግን እኛም ካህናቶች እየሸሽን ያለ ነው። ስለዚህ ዛሬ በዕለተ ሰንበት ቤተሰቡ ልጆቻቸውን ልከው እንዲቆርቡ ሂዱ ቁረቡ ብሎ ሲልኳቸው እዚህ ሲመጡ ግን መስዋዕት መፈጸሚያ የለም፣ የካህናት በቂ የሆነ ካህናት የለም። ይህ ሁሉ ተቸግረው እኛ ግን የት ላይ ያለ ነው? ስንቱን ነገር ነው እያደረግን ያለ ነው? ምን አለበት ለነፍስ ይህንን ነገር ብናደርግ። ለማንኛውም አሁን ውጭውን የተጀመረውን ቤተክርስቲያን ማለት አልቋል። የመጨረሻ ፊኒሽንግ ላይ ነው የቀረው። እሱ ተሟልቶ የአብነት ትምህርት ቤት ተሟልቶላቸው እራሳቸው በራሳቸው ቋንቋ የሚያስተምር እራሳቸውን እንዲያወጡ የዚህን ማህበረሰብ ተወላጅ ሁለት ሶስት ዲያቆናቶች ሁለት ቀሳውስቶችን ብናወጣ ለቤተክርስቲያን ትልቅ ነገር አለ። ይችን ቤተክርስቲያን እናድናታለን። እና እባካችሁን እመቤታችን እምቢ አትላችሁም። አባታችን ጻድቁ አቡነ ገብረ መንፈስ ቅዱስ በህይወታችሁ ውስጥ የሚያደርጉላችሁ ነገር አለ። ተከተሉ። እንደምትመለከቱት እንደ እግዚአብሔር መልካምና በጎ ፈቃድ ጸጋውን ያበዛላቸው ምእመናን ይህንን ቤተክርስቲያን እንደዚህ አድርጎ አሳንጸውታል። አሁን ግን እስከዚህ ደረጃ ደርሷል። ኦልሬዲ የቀረው ፊኒሽንግ ስራ ነው። ውስጥ ገብተን የምንመለከተው ነው የቀረውን ነገር። ነገር ግን አንድ ነገር አለ። ለህዝቡ ህንፃ ቤተክርስቲያን አይደለም። ህንፃ ቤተክርስቲያን ሰርተንላቸው ብቻ እንደሄዱ አይደለም ፍላጎት። ዋነኛው ፍላጎት ዋነኛው አላማ ህንፃ ሰብ የሚያስተምራቸው ቀድሶ የሚያቆርባቸውን ካህን ያስፈልጋል። አስተምሮ የሚመልሳቸው ወደ ቅዱስ ቁርባኖ ወደ ቅዱስ ስጋና ደግሞ የሚያቀርባቸውን ትምህርት የሚያስተምር መምህር ያስፈልጋቸዋል። ከአዲስ አበባ ብዙ ርቆ አይደለም፣ እንዲሁ በቅርብ ላይ ቅድስት ቤተክርስቲያናችን እንደዚህ ላይ እየሆነች ነው። እባካችሁ ይህን መልእክት የምታዳምጡ ታደጓት ቅድስት ቤተክርስቲያንን ባለማህተም ነን የምትሉ እኔ የተዋህዶ ልጅ ነኝ ብላችሁ የምታስቡት መምህራኖችን ቅጠሩላቸው። መምህራኖቹ እንዲያስተምሩ አድርጓቸው። የአብነት ትምህርት ቤቱ ይቋቋም፣ ካህናት ይፍራ፣ በቋንቋቸው ይማሩ። ስለዚህ እንደምትመለከቱት ውስጡን አልቋል። ኦልሬዲ ቀለም፣ ስዕል አድኖ፣ የተለያዩ ነገሮች የሚያስፈልጉት እና ቤተክርስቲያኑ ይህንን ይመስላል። በጣም በጥሩ ሁኔታ ከሚባለው በላይ እጅግ ግሩም አድርጎ ተሰርቷል። ግን ህንፃ ቤተክርስቲያን ሰርተንላቸው መሄድ አይጠበቅብንም። ልናስተምራቸው ይገባል። ይህንን አንጸን ብንሄድ በኋላ ላይ የአህዛብ የምናፍቃን መናኸሪያ ነው የሚሆነው። ስለዚህ ህዝቡን ካጣ ነው ይሄ ድንጋይ ምንም አይሰራልንም። ስለዚህ እባካችሁን የእግዚአብሔር ታቦት እኛ ነን፣ እናገዛቸው፣ እንተባበራቸው ነው የምንለው። ከኒጋ ቆይታ እስቲ አባታችን ስለዚህ ስለ ቦታው ገቢረ ታምራት ስለ ታቦቱ ቦታው ላይ የሚሰጠው ታምራት የሚደረገው ልዩ ታምራትን እስቲ ለተመልካቾች እስቲ ያቀርቡላቸው። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለተመልካቾች እኔ የማቀርበው በዚህ በደብረ ገነት ፀሐይ
አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን እያገለገልኩ እገኛለሁ። የተከበረ ገዳም እንደመሆኑ መጠን መጥታችሁ የጸጋው ተካፋይ እንድትሆኑ ብዙ በረከት ብዙ ረድኤት ያለበት ቦታ ስለሆነ እንደኔ መጥታችሁ በሱባኤ ገብታችሁ ጸጋና በረከት የዘመኑን ቅስፈትና የዘመኑን ፈተና የምታልፉበት ቦታ እስከሆነ ድረስ መጥታችሁ እንደኔ ጸጋውን ክብሩን እንድታገኙ እንድትቀበሉ እኔ ያገኘሁትን በረከትና ጸጋ እኔ ያየሁትን ምስጢር እንድታዩ የታመማችሁም እንድትፈወሱ ለኢትዮጵያ ምሕረት የለመኑት አባት በዚህ ቦታ ገዳም ተገኝተው ብዙ ጸጋ በረከት የሚያድሉ እስከሆነ ድረስ እኔ ያየሁትን እንድታዩ በቅድሚያ ያየሁትን ምስጢር ለእናንተም እንድትበቁ እያተላለፉ እስከሆነ ድረስ በዚህ ገዳም ስትመጡ ንቦች ነበሩበት። አሁን ግን ንቦቹ ሲያገለግሉ ነበሩ። ንቦቹ ከፍቷቸው ቢለቁ ግን በንቦቹ ፈንታ እህል የሚበላ ተባይ ተልኳል። ስለዚህ መታችሁ ቦታውን ገብረ ታምሩን አይታችሁ ቦታውንም አድንቃችሁ ጸሎቱን በረከቱን ተቀብላችሁ በዚህ ቦታ ላይ ጸበል እንዲፈልቅና ጸበል ወጥቶበት ሙታን እንዲድኑበት የታመሙ እንዲፈወሱበት ጸሎት እንዲያደርግበት ይህን ትልቅ ገዳም እንድታዩ ስል እኔ በአቡነ ገብረ መንፈስ ቅዱስ ፈቃድ መጥቼ ብቸኛው ሁኜ የማድረው እኔ ብቻዬን ጸጋ በረከት ከምቀበል ጸጋውን በረከቱን እንድታገኙ በዚህ ቦታ መታችሁ ስታዩ አበባው እሳሩ የሚያጠግብ መዓዛው ሽታው ልብን የሚመስጥ ከመንግስተ ሰማያት የሚያደርስ ጸጋና በረከት እስካለበት ድረስ የጸጋው ተካፋይ እንድትሆኑ ስል እኔ ብቻዬን በአቡነ ገብረ መንፈስ ቅዱስ ቤተ መቅደስ የሚገኘው ካህን ለሁሉ ለኢትዮጵያ ህሙማን ሆነ ባለጤናዎች ባለሀብትም መጥታችሁ በረከታችሁን ረዴታችሁን እንድታገኙበት ይህን ገዳም እንድትደግፉና እንድታዩ እሱ እንዲረዳችሁ መልካም ፈቃዱ ይሁን ብዬ እኔ ለእናንተ ምሕረትን ቸርነትን የምታገኙበት ቦታ ስለሆነ መልእክቴን አተላልፋለሁ። ትልቅ ገዳም ነውና ገዳሙም ከአዲስ አበባ የአቃቂ ክፍለ ከተማ ወረዳ የሚገኝበት እስከሆነ ድረስ የጸጋው ተሳታፊ እንድትሆኑ ከዘመን ቅስፈት እንድድኑ በአቡነ ገብረ መንፈስ ቅዱስ በረከት ረድኤት በአናብስት በአናምርት የጠበቁት አባታችን እንዲጠብቋችሁ በረከታችሁን እንድትታደሉ በረከተ ነፍስ በረከተ ስጋ እንድታገኙ ስል እኔ መልእክቴን በዚህ በአቡነ ገብረ መንፈስ ቅዱስ የሚያገለግለው ካህን አንድ ብቻዬን በመኖሬ መጥታችሁ ቦታው እንድታዩልኝና እንድትረዱኝ ስል መልእክቴን በእግዚአብሔር ፈቃድ አስተላልፋለሁ። ስብሐት ለእግዚአብሔር። እሺ አባታችን፣ በመጨረሻ አንድ ጥያቄ ልጠይቆት። ቦታው በነብርና እንዲሁም በንቦች የሚጠበቅበት ቦታ ነው እና ይህንን ገቢረ ታምራት እርሶ ስትመለከቱ ምን ተሰማዎት? እስቲ ለምእመናንም ነው ይሄ ገዳም በጣም ታላቅ ገዳም ነው። በጣም ትልቅ የሆነ ቤተ ክርስቲያን የተገነባበት ነው። አሁን እየተሰራ ህንፃ ቤተ ክርስቲያንን ያስጎበኛናችሁ ትልቅ ቦታ ነው እና ይህን የመሰለ ቦታ በረከቱ አያምልጠን። ስለዚህ አባታችን ይሄ ነገር ለህዝቡ እሙን መሆኑን ንገሯቸው እስቲ። ይሄ በነብሩ ይጠበቃል ሲባል እንደው በፊት እንደው በጆሮአችን የሰማነው ነው፣ አሁን ደግሞ በአይናችን የምናየው ነው እና እስቲ ስለ አባታችን ተአምር ቦታው ላይ ህሙማን ይድኑበታል ወይ? ታቦቱ ምን አይነት ገቢረ ተአምራት ይሰራል? ማር እንደሆነ እምነቱ ንገሯቸው እስቲ ለምእመናኑ። አምኖ የመጣ ሰው ከቤቱ ገና እንደመጣ ጻድቁ የልቡን አስብ ይፈጽሙለታልና እስቲ ለተመልካቾቼ እንድታቀርቡላቸው ነው። እሺ፣ እኔ እንግዲህ በዚህ ቦታ እግዚአብሔር ወዶና ፈቅዶ ከሰፊው ከተማ ከሰፊው ዓለም ደስታ ከሚታይበት መከራ ከሚበዛበት ቦታ ነበርኩ። አሁን ግን እኔ ከብዙ አገልጋይ ከብዙ ከተማ የነበርኩት ሰውዬ እኔ ሳልመረጥ እሱ ፈቃድ ሆኖ ወዶ ከዛ ከብዙ ህዝብ ለይቶ እኔን አመቶ ከዚህ ጸጋና በረከት ለማሳየት ያደለኝ አቡነ ገብረ መንፈስ ቅዱስ ነውና፣ ይህ ቦታ ግን ከመጣው ጊዜ ያመኝ ነበር፣ ያቃጀይም ነበር። ሰይጣንም እየመጣ በፈተና ይታገለኝ ነበር። ሌሊቱን በጸሎት ስተጋ ለእንቅልፍ ስተኛ እንቅልፍ ሽልብ ሲያደርገኝ መጥቶ በበላይ ይጫነኛል፣ የረከሰ ነገርም ይረጨኝ ነበር። አሁን ግን ጸጋውን በረከቱን እዚህ ትድናለ ብሎ በምክንያት በአሁነኛው በጦር ምክንያት ተፈናቅዬ ስመጣ ይህ ቦታ እንዳጋጣሚ ተልኬ መጣው። ስመጣ በአቃቂ ወረዳ መጥቼ ላጸድቅ ነበር። ከአቃቂ ወረዳ ሳየው ግን ቦታው ብቻ መናንያን የሚኖሩበት እንጂ ሰው የሌለበት ቦታ እስከሆነ ድረስ ለመጀመሪያው ፈርቼ ለቅቄ ሄዳለሁ ስል ዘበኛው አትሂድ፣ እስቲ ይህን ክረምት አብረን እንደፍ ባለኝ መጠን ብቀመጥ ግን የባሰ ጸጋ በረከት ሰጠኝ፣ ኃይልንም አሳደረብኝ። ብቻዬን ነው የማድረው፣ ብቻዬን አልመስልም። መንፈስ ቅዱስ የተመላበት ቦታ እስከሆነ ድረስ ንቦችም በዙሪያው አሉ። በቤቱ ውስጥም በመንበሩ ውስጥም ንቦቹ አሉ። እነሱ በቀሰሙ ሰዓት ብዙ ጸጋና በረከት ሙቀትና የጸሎት ድምፅ የእግዚአብሔር ኃይል መለከትም ይሰማበታል።
ግን ትንሽ ቦታው ላይ ህዋ ስላልገባበት ብዙ ተፈዋሽ ጸበል ነበረ። አሁን የህዋ አጥረ ስላለ እንጂ በጸጋው በበረከቱ ከጸበል በላይ የሚያድን ቦታ እስከሆነ ድረስ መጥታችሁ ሌሊቱን ብታድሩ ብርሃን እንጂ ጨለማ አታዩም። ይህንም ማየት መረዳት ነው። እንደሚለው ሁላ እኔ እስታሁን የነበርኩት ከሰው ጋር ነበረ። ደስታዬ ከሰው ጋር የበዛ ነበር። ጸሎት አልጸልይም፣ መጠጥ አበዛ ነበረ። የሰው ጨዋታ መጠጥ ነውና ጨዋታ ከመጠጥ በላይ ያሰክራል። እስከሆነ ድረስ ግን ከዚያ ለይቶ ያመጣ የአምላክ በጸጋውና በበረከቱ ለጸሎት አድሎኝ እኔም ብዙ ጸጋና በረከት እዚህ ቦታ እያገኘው እስከሆነ ድረስ መጥታችሁ ይህን ትልቅ ገዳም አይታችሁ ምን አይነት ጸጋ በረከት እንደምታገኙ በሌሊት በህልማችሁ በቀንም በሆኗችሁ የምታስቡትን እንዲያሳካላችሁ በዚህ ትልቅ ገዳም ካቴድራል ቤተ ክርስቲያን መንፈሳዊ ኃይል እንዲያድርባችሁና ይህን እንድታዩ ስል በዚህ በተልከሰከሰው በቆሻሻው ዓለም ትታችሁ በመንግስተ ሰማያት የምታርፉበትን ጸጋ በረከት በዚህ እንድታስመዘግቡ ስል እኔ መልእክቴን ያየሁትን በአናብርት በዚዎች አውሬዎች መጥተው የሚጎበኙትና የሚጸልዩበት ቦታ እስከሆነ ድረስ ገቢረ ታምሩን እንደምታዩ እኔም ትክክለኛ ነኝ። ገዳሙም እየበለጸገ እያማረ ሰው እያገኘ እንደሚሄድ እርግጠኛ ነኝ። ለጊዜው ሰው አጣ እንጂ እሱ ግን በመላእክቶች ታጅቦ ያድራልና የመላእክቶችን በረከት የምታገኙ ስል አተላልፋለሁ። በቅዱስ ሚካኤልና በእግዝእትነ ማርያም በአማላጅቱ በሶባያችን ይህን ሶባዬ መጥታችሁ በረከቱን ረድኤቱን እንድትካፈሉ መልእክቴን አተላልፋለሁ። ስብሐት ለእግዚአብሔር። ይፍቱን አባታችን ይባርኩ። እግዚአብሔር አምላክ በያላችሁ ይጠብቃችሁ። ፈጣሪያችን ኢየሱስ ክርስቶስ በይቅርታው በምሕረቱ ይባርካችሁ። የአገልግሎት ዕድሜያችሁን ይባርክልን፣ ይቀድስልን። ለዚህ ትልቅ ገዳም ሁላችሁን ያብቃልን። ይህ ገዳም የተሰራው ለዓለም ለኢትዮጵያ ምሕረትና አቡነ ገብረ መንፈስ ቅዱስ ኢትዮጵያን ማርልኝ ብለው ምሕረት እንዳሰጡ ሁላ ለሙላችን ምሕረት ያሰጡን፣ ሱባያችን በሰላም ያስፈጽመን። የተባረከ የተቀደሰ አገር ያድርግልን። ኢትዮጵያን ይባርክልን፣ ይቀድስልን። ተዋህዶ እምነታችን ያጽናልን፣ ከፈተና ያድነን። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁኝ በልዑል እግዚአብሔር ስም አመሰግናለሁ። ለቻላኑ አዲስ የሆናችሁ ቤተሰቦች ሰብስክራይብ፣ ላይክ፣ ሼር ማድረጋችሁ እንዳዘነጉ። ቅዱሳን መካናቶችን እንጎበኛለን፣ ታላላቅ አባቶችን ኢንተርቪው እናደርጋለን፣ እንማማራለን። የእኔ ስራዎች ወደ እናንተ ሁል ጊዜ ዩቱብ ተደራሽ እንዲያደርግ የደውል ምልክቷን ነክታችሁ የኦል የምትሏን መጫናችሁን እንዳዘነጉ። ሰላመ ክርስቶስ ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።